በጣም ደስ ብሎኛል። የካምቤቢ ዳይሪ ተከታታይ ነኝ። አሁንም በዛው ነው። ሁለተኛውንም በዛ ግን ዝም ብዬ ነው በቴሌቪዥን እያየሁ ስለነበረ ይደርሰኛል ብዬ ማሰቧን ነበረ። ቴሌቪዥናችን የካንቤቢ ዳይቨር ቤት አሸላሚ ይሻል ስባል አላመንኩም። ከዛን አላመንኩም ስልኬን አስቀምጬ አይ ይሸጉል ብዬ ከዛን ተመልሶ ተደወለልኝ እና አሁንም እንኳን አደረሰ ሽርነታችን የካንቤቢ ዳይቨር አሸላሚ ይሻል ሲሉኝ አይ ቆይ አሁን እውነት ሊሆን ይችላል መስረት አርጌ ሳይሆን ለህፃናት ምቹ እንደሆነና ጥሩ በመሆኑ ባለቤት ይውል ስለምትነግረኝ ደጋግሜ ለመጀመሪያ ልጅ ሆነ ያብነ እሱ ስለሚገዛ ሸሸመኔ ሞቢል ሰፈር የሚገኘው ሱቅ ላይ ሆነ ያገኘዋለሁ። ከዛ ሰፈር ሆነ እየገዛው ወደ ቤት እየገባ እሷ ደግሞ በዚህ ማስረጋ መስረት አርጋ ሚሴጅ ስለምትልክ እሷ ጋር እንደደረሳት ስራ ቦታ ወጊ ነገረች። እውነትም ሳይመስለኝ እዛን ሰዓት ምን ተባለከ መስራ ቤት ነው እንደዚህ አይነት ነገር ሰርቶ ለሰው ልሰጥ ይያልኩ በውስጤ በጣም እንጃ ነኝ ምን እንደምንልስ ለዚህ መስራ ቤት ምን እንደምደረግ አናቀኝ። እንግዲህ ለእግዚአብሔር ሰው ምን እኛ ለእግዚአብሔር ምን እናርገው ነገር እንዳለለ ትልቅ መስራ ቤት ነው። አሁን እግዚአብሔር ያክብርልን ያስፋልን ነው የሚለው። እቺ ህፃን እዚህ መውጣት ነው ያቃት ደስታው ከመጠን በላይ ነው። ለዚህ ደስታውን ምን መስራ ቤት ይደረግ እንዳክመ አራት አምስት ጊዜ ልልብዬ አመሰግናለሁ።